ሰላም ውድ ቤተሰቦች እንዴት ናችሁ? ዛሬ እንግዲህ ለማየት የተገናኘነው ሪስክ ኤንድ ኢንሹራንስ ማኔጅመንት ለሚለው ኮርስ ቻፕተር 1 ሪስክ ኤንድ ሪሌትድ ቶፒክ የሚለውን ለማየት ነው ማለት ነው። ስለዚህ ለዚህ ቻናል አዲስ የሆናችሁ ቤተሰቦች ሰብስክራይብ ማድረጋችሁን እንዳትረሱ፣ አዳዲስ ቪዲዮዎች እንዲደርሷችሁ የደወል ምልክቱን መጫናችሁን እንዳትረሱ። ኦኬ፣ ስለዚህ ቻፕተር 1 ሪስክ ኤንድ ሪሌትድ ቶፒክ ነው። እንደምታውቁት ሪስክ የሚለውን ወርድ በዴይ ቱ ዴይ ላይፋችን በየቀን ውሏችን የምንጠቀምበት ወርድ ነው ሪስክ የሚለው። ነገር ግን ሪስክ ማለት ነው እስቲ ለመመለስ ሞክሩ በራሳችን። ሪስክ ኦኬ፣ ሁሉ ጊዜ ሪስክ እንላለን። ነገር ግን ሪስክ ምን ማለት ነው? ሪስክ ምን ማለት ነው እና ከሱ ጋር የተገናኙ ቶፒኮችን በዚህ ቻፕተር ለማየት እንሞክራለን ማለት ነው። ስለዚህ risk, there is no single universally accepted definition about risks. universally accepted የተደረገ ወጥ የሆነ ዴፊኒሽን የለውም። ነገር ግን በተለያየ አንግል ከተለያየ እይታ ሪስክን የተለያዩ ባለሙያዎች ዲፋይን ያደርጉታል፣ በራሳቸው ምልከታ ያስቀምጣሉ። ኢኮኖሚስቶች፣ ቢሄቪራል ሳይንቲስቶች ኦር ሳይኮሎጂስቶች፣ ስለ ሪስክ የሚያጠኑ ስታቲስቲሽያን and ስለ ኢንሹራንስ የሚያጠኑ፣ ስለ አካውንቲንግ የሚያጠኑ ሁሉም በየራሱ ፊልድ ሪስክን ዲፋይን ያደርገዋል። but all of them consider these things. ሁሉም ግን ይሄንን አጠቃላይ ስናየው ይሄንን ነገር ይይዛሉ በሁሉም ዴፊኒሽን ውስጥ ማለት። risk is the probability of unfortunate occurrence with the combinations of hazard or dangerous, which means የሆነ ያልተጠበቀ የማይፈልግ ነገር happen ሲያደርግ ነው ሪስክ የምንለው። the possibility of unfortunate occurrence ያልተጠበቀ የማይፈልግ አደጋን ይዞ የሚመጣውን ነገር ነው ሪስክ ብለን የምንጠራው አጠቃላይ በሁሉም ዴፊኒሽን ስናየው ማለት ነው፣ የሁሉንም ስንሰበስበው። so we can also defining risk is a unpredictability tendency of actual result and it is different from predicted result. የማይጠበቅ ከጠበቅነው ጋር የተራራቀ የጠበቅነው ያልሆነ ከጠበቅነው ውጪ የሆነ ነገር ግን ምን ይዞ unfavorable የሆነ outcome የማንፈልገው ጉዳትን ሃዛርድን ይዞ የሚመጣም ነገር ነው። and risk is the uncertainty of loss ነው። uncertainty ስንል የማይታወቅ ያልተገመተ ይሆናል ብለን ያላሰብነው ሎስ ይዞብን የሚመጣ። and also we can define risk is the probability of loss የመምጣት እድሉንም ሪስክ ብለን ልንጠራው እንችላለን ማለት ነው። ነገር ግን ከኢንሹራንስ አንግል ደግሞ ስናየው ስለ ኢንሹራንስ የሚያጠኑ ስለ ኢንሹራንስ እዛ ላይ ፕሮፌሽናቸውን ያሳደጉ የተለያዩ ቲዮሪዎችን የሚጽፉ ሰዎች ግን ምን ይላሉ? risk definition it must be have two common element ይላሉ። ስለ ሪስክ ስናወራ ሁለት ዋና ኤሌመንቶችን ማሟላት አለበት ይላሉ። እነሱም uncertainty of events and loss የሚለውን ነገር መያዝ አለበት። ሪስክ ስንል uncertainty መኖር አለበት፣ then loss የምንለውም ነገር መኖር አለበት ብለው ያስቀምጣሉ የነሱን ዴፊኒሽን። ለምንድን ነው ይሄን የሚሉት? ከኢንሹራንስ ከዛ ጋር ስለሚያያዝ ማለት ነው። and they say that outcome must be in question ነው። አንድን ሪስክ እንድንለው ከተፈለገ አውትካሙ መታወቅ የለበትም። አውትካሙ የሚታወቅ ነገር ሪስክ ልንለው አንችልም። if we know the certain that the loss will be occur there is no risk. ምን እንደሚሆን እያወቅን ምን እንደሚፈጠር እያወቅን ወይም ምን እንደሚሆን የምናውቅ ሰርቴን ከሆነ ምን ያክል ኪሳራ እንደሚገጥመን እያወቅን ምን ያክል ጉዳት እንደሚደርስብን እያወቅን ከሆነ ነገሩን if it is certain there is no risk ማለት። ምክንያቱም ሪስክ እንድንል ከተፈለገ ምን መሆን ስላለበት ነው። the outcome must be in question። ይሄ ማለት አውትካሙ የማይታወቅ መሆን አለበት። ሌላው definitions of risk is a condition in which there is a possibility of unfavorable deviation from desired outcome that expected or hoped for.
ምን ማለት ነው? ሪስክ ስንል ያልፈለግነው አውትካም ወይም ደግሞ እኛ ከፈለግነው በተቃራኒ ጉዳት ይዞብን የሚመጣው ነገር ነው ሪስክ የምንለው። ለምሳሌ ቢዝነስ ስንጀምር እናተርፋለን ብለን እንጀምራለን። ይሄ ዲዛይር አውትካማችን ነው፣ እንዲሆን የምንፈልገው ነው። ነገር ግን ልንከስር እንችላለን። that is risk ይሄንን ነው ሪስክ የምንለው ማለት። ይሄንን ለምሳሌ በሰላም ከቤታችን ወጥተን መግባት እንፈልጋለን። ይሄ ዲዛይር አውትካም፣ ነገር ግን አደጋ ሊያጋጥመን ይችላል በምንንቀሳቀስበት ቦታዎች በሙሉ ማለት። ይሄ ሪስክ ነው። ለምን? ዲዛይር አውትካማችን በሰላም ወጥቶ መግባት ነበር። አንፋቮራብል ዲቪዬሽን ግን ተፈጥሯል። የማንፈልገው ጉዳት የማንፈልገው ችግር ግን ገጥሞናል። ይሄንን ነው the condition in which the probability of unfavorable deviation from the desired outcome የምንለው ማለት። and risk is uncertain concerning occurrence of loss ሎስን አናውቀውም ሀፕን ሲያደርግብን ያ የምንፈራው ያ እንዲሆን የማንፈልገው ነገር ያ ከጠበቅነው ውጪ የሚሆነው ነገር ነው ሪስክ የምንለው ማለት። ስለዚህ ጀነራላይዝ አድርገን ሪስክን በዚህ መልክ ማየት እንችላለን ማለት። ኦኬ ሪስክና አንሰርቴኒቲ ደግሞ እንዴ መጀመሪያ ሰርቴን የምንለው ምን ማለት ነው? ሰርቴን is lack of debt which means everything is known። ሁሉም ነገር የሚታወቅ ከሆነ ሁሉም ነገር ግልጽና በእርግጠኝነት የሚታወቅ ነገር ከሆነ ሰርቴን ነው። if it is the event is certain there is no risk። ለምሳሌ አሁን በዚህ ሰዓት እናንተ ይሄንን ስላይድ እያያችሁ ነው። risk versus uncertainty የሚለው this is certain ነው ሆኗል፣ በቃ ታውቋል። ነን እዚህ ጋር ያለነው አሁን uncertain የሚለውን እያያችሁ ነው፣ እኔ እያወራው ነው። ይሄ ኢቨንት ሰርቴን ነው። ነገር ግን ከዚህ በኋላ ምን እንደሚሆን ግን አናውቅም። ከዚህ በኋላ ምን እንደሚመጣ ግን አናውቅም። ከዚህ በኋላ ምን እንደሚፈጠር ግን አናውቅም። አሁን ያለሁበት ቦታ አለው፣ እናንተም ያላችሁበት ቦታ አላችሁ። ይሄ ሰርቴን ነው። what will be next? ከቤት ስንወጣ፣ ከቢሮ ስንወጣ፣ ከክላስ ስንወጣ ምን ይፈጠራል አናውቅም። ያኛውን አንሰርቴን እንለዋለን። so certainty ስንል a state of being free from debt ነው። ምንም የሚያከራክር የሚያጨቃጭቅ ነገር የለም። ሁሉም ነገር happen ያደረገ ነው። uncertain ስንል ግን which is doubt about our ability to predict future outcome of the current action። ነገን ማወቅ አለመቻል፣ በኋላን አለማወቅ መቻል፣ ወይም ደግሞ ምን እንደሚፈጠር አለማወቅ፣ ነገ ምን እንደሚመጣ አለማወቅ ነው uncertainty የምንለው ማለት ነው። ስለዚህ in order to talking about risks there must be uncertainty አይደል? ስለ ሪስክ እንድናወራ ከተፈለገ ኢቨንቱ uncertain መሆን አለበት። ምክንያቱም ሰርቴን ለሆነ ነገር happen ላደረገ ነገር ለሚታወቅ ነገር ሪስክ ስለሌለው ማለት ነው። ስለዚህ uncertainty refer to feelings that characterized by doubt based on lack of knowledge about what will be or will not be happen in the future። ምን እንደሚሆን ወይ ምን እንደማይሆን አለማወቃችንን ነው uncertainty የምንለው ማለት ነው። ኦኬ በነገራችን ላይ uncertainty it is subjective concept ነው። it cannot be measured directly by an acceptable measurement። በacceptable measurement ልንለካው አንችልም። ምክንያቱም uncertainty which is vary across individuals because of its state of mind። አንዳንድ ሰው ኦኬ ነገ ለኔ ብሩቀን ነው፣ ምንም የሚያጋጥመኝ ነገር የለም፣ ዝናብ ይዘንባል፣ አተርፋለሁ፣ ግሬድ ሰራለሁ ብሎ ያስባል። አንዳንድ ሰው ደግሞ አይ ሊያመኝ ይችላል፣ እንዲህ ሊፈጠር ይችላል። ስለዚህ ነገን ሁላችንም ስለማናውቀው በየራሳችን አንግል፣ በየራሳችን እምነት፣ በየራሳችን ነው የምናየው። ስለዚህ uncertainty it is individual በኢንዲቪጁዋል እይታ subjective concept ነው። ለዛም ሜጀር ማድረግ አንችልም። ለዛ ነው ሜጀር ማድረግ። ሪስክ እንደምናውቀው it is refer a condition or a circumstance in which there is a possibility of loss ብለናል። a condition or a circumstance there is a possibility of loss ነው። but unlikely uncertainty risk it can be measured። ሪስክ ሜጀር ሊደረግ ይችላል። የተለያዩ ሜጀርመንቶች አሉ። እሱን እናየዋለን። ለምሳሌ ሳንቲም ብንወረውር ሄድ ይሆናል፣ ቴል ይሆናል፣ አንበሳ ይሆናል፣ ዘወድ ይሆናል የሚለውን በፕሮባቢሊቲው በሪስክ በፕሮባቢሊቲ ሜዠር ይደረጋል። እሱን እናየዋለን።
ስለዚህ ሪስክ እና አንሰርቴኒቲ የተገናኙ ነገር ናቸው ማለት ነው። አንሰርቴኒቲ ካለ ስለ ሪስክ ማውራት እንችላለን። ኦኬ አሁን ደግሞ ሪስክ ኤንድ ፕሮባቢሊቲ ነን። ሪስክ ኤንድ ፕሮባቢሊቲ ፕሮባቢሊቲ ማለት ነው መጀመሪያ የተለያዩ ኮርሶች ላይ ተምራችኋል አይደል? ፕሮባቢሊቲ ስንል a chance of loss ነው ከሪስክ አንፃር ስናየው፣ ወይም ብቻውን ፕሮባቢሊቲ ስናየው ደግሞ probability is the occurrence of something, the chance of the occurrence of something አንድ ነገር የመሆን እድሉ ማለት ነው። the probability of occurrence አንድ ነገር የመሆን እድሉን probability ነው። ስለዚህ ከሪስክ ጋር ስናገናኘው ያ የምንፈራው ሎስ የመምጣት እድሉ ማለት ነው። ያ የምንፈራው ኪሳራ፣ ያ የምንፈራው ህመም፣ ያ የምንፈራው አደጋ፣ ያ የምንፈራው እንዳይሆን የምንፈልገው ነገር ወይም እኛ ከጠበቅነው ውጪ የሚሆነው ነገር እሱ በምን ያክል ድግግሞሽ በምን ያክል ፍሪኩዌንሲ ይመጣል የሚለው probability የምንለው ማለት። ስለዚህ probability is a closely related concept of risk ከሪስክ ጋር በጣም close related ነገር ግን ለያይተንም ማየት አለብን። probability long run chance of occurrence relative with the frequency of some event okay የድግግሞሽ የመሆን ጉዳዩን probability የምንለው ማለት። it is the probability that an event or risk will be occur ከሪስክ ጋር ስናያይዘው ደግሞ ማለት ነው። ስለዚህ ሪስክ እና probability የተለያዩ ቢሆኑም ነገር ግን በተለይ በኢንሹራንስ ካምፓኒዎች ጋር በጣም የሚጠቀሙት ኢንሹራንስ ስንገዛም እነሱ ኢንሹራንስ ስንገዛቸው probability ያሰላሉ። probability of death, probability of car accident, probability of medical problem እነዚህ ሁሉ በዛ መሰረት ነው ፕሪሚየም የሚያስከፍሉን የተለያዩ indemnification ክፍያዎች የካሳ ክፍያዎች የሚከፍሉን ማለት ነው። ኢንሹረር የምንላቸው የኢንሹራንስ ካምፓኒዎችን ወይም ኢንሹራንስ የሚሰጡን ተቋም ናቸው። ኢንሹረርስ are particularly involved in the probability or chance of loss ነው። the probability በጣም ይጠቀሙበታል። ለምን? ለምሳሌ አንድ ሰው መኪና ገዝቶ ኢንሹራንስ መግባት ፈልጋለሁ ቢል ኦኬ the premium የሚከፍለው ፕሪሚየም እና indemnification amount የሚሰላው በምንድነው? probability of the car accident on that grouped insured object ነው። ስለዚህ ብዙ መኪና መግባት የሚፈልጉ ሰዎች ለመኪናቸው ኢንሹራንስ መግባት የሚፈልጉ ሰዎች አሉ። ከነሱ ጋር probability ይሰራል። ምን ያክል ነው የካር አክሲደንት ሬት፣ ምን ያክል ነው የመኪና አደጋ የመፈጠር እድሉ ተብሎ ይሰራል። ከሱ ጋር በተገናኘ ፕሪሚየሙም ኢንደምኒፊኬሽኑም ካልኩሌት ይደረጋል ማለት። ስለዚህ we cannot be ላይተን ልናያቸው እንችላለን፣ ግን በኢንሹራንስ ኮንሰፕት ስናይ probability እና ሪስክን አንድ ላይ አድርገን ማየት እንችላለን። ኦኬ based on their nature probability በሁለት መክፈል እንችላለን። objective probability እና subjective probability ብለን መክፈል እንችላለን። objective probability የምንለው the probability it does not be changed for ለአንድ ሰው ለዚህኛውም ሰው ለዛኛውም ሰው የማይቀያየር always acceptable የሆነ always ልንተገብረውና ልናየው የምንችለው probability ነው objective probability የምንለው። it is long run relative frequency of an event based on the assumption of infinite number of observation and no change in underlying condition በምንም አይነት መንገድ የማይለዋወጥ always acceptable የሆነ ሚስተር ኤ ቢተገብረው ሚስተር ቢ ቢያስበው ሚስተር ዲ ቢተገብረው ለሁሉም የሚሰራ ለሁሉም happen የሚያደርግ በኮንዲሽኖች በሲቹዌሽኖች የማይለዋወጥ ማለት ነው። ስለዚህ ይሄንን ኦብጀክቲቭ ፕሮባቢሊቲን በሁለት መንገድ ዲተርማይን ልናደርገው እንችላለን። ኢንዳክቲቭ ሪዝኒንግ እና ዲዳክቲቭ ሪዝኒንግ ወይም ዲዳክቲቭ ሪዝኒንግ እና ኢንዳክቲቭ ሪዝኒንግ ብለን እናየዋለን ማለት ነው። ዲዳክቲቭ ሪዝኒንግ ስንል ከጀነራል ትሩ ነው የምንነሳው። ከጀነራል ትሩ እንነሳለን። ፒሪየድ ፕሮባቢሊቲ እንለዋለን በነገራችን ላይ። ከጀነራል ትሩ እንነሳና ወደታች እንወርዳለን። ለምሳሌ ማንንም ሰው ሳንቲም ቢወረውር ወይ ዘወዱን ምንድነው ይባላል ወይ አንበሳውን ወይ በግልባጭ ያለው ምስል ነው የሚያገኘው ማንንም ሰው ማለት። ስለዚህ አሁን ይሄ ለሁሉም የሚሰራ ነው። ለአንድ ሰው ሰርቶ ለሌላ ሰው የማይሰራ በተለያየ ኮንዲሽን የማይለዋወጥ አውትካም የማይለዋወጣው
new child always ምንድን ነው የሚሆነው? ወይ ሜል ነው የሚሆነው ወይ ፊሜል ነው የሚሆነው። እንደዚህ አይነት ዲዳክቲቭ ሪስክ ከጀነራል ትሩ ተነስተን ወደ ስፔሲፊክ ወደ ራሳችን እውነት እናመጣቸው ነው ዲዳክቲቭ ሪዝኒንግ የምንላቸው ማለት። አሁንም ስለ ኦብጀክቲቭ እያወራን ኦብጀክቲቭ ፕሮባቢሊቲን ዲተርማይን ስናደርግ በኢንዳክቲቭ አየን። ከጀነራል ትሩ ተነስተን ወደ ስፔሲፊኬሽን ወደ ስፔሲፊክ ፖይንት ስንመጣ ኢንዳክቲቭ ሪዝኒንግ ደግሞ ከታች ከስፔሲፊክ ተነስተን ወደ ጀነራል ትሩ ስናደርገው ማለት ወደ ጀነራል ትሩ ስናደርገው ለምሳሌ የመሞት እድል probability of death probability of something ለማስላት ምን እናደርጋለን? መጀመሪያ በአካባቢያችን ያለውን ዳታ አንሰ ለምሳሌ probability of car accident ባለንበት ቦታ የካር አክሲደንት probability ለማስላት ዳታ እንሰበስባለን። ኦኬ ባለፈው አመት ባለፈው ወር ምን አይነት የመኪና አደጋ ተፈጠረ በሱ ላይ ቤዝ ሆነን the probability of car accident ይሄ ነው ብለን እንነሳለን ማለት ነው። ለምሳሌ probability that a 25-year-old person will die before age 13 cannot be logically deducted። ቀደም ባወራነው በመጀመሪያው በዲዳክቲቭ ኦኬ እድሜያቸው 30 ሳይሆን የሚሞቱ ሰዎች ይሄን ያክል ነው probability ብለን በዲዳክቲቭ በጀነራል መምጣት አንችልም። ነገር ግን ካለፈው እንዳልኳችሁ በአካባቢው ካሉ በሀገሪቷ ካሉ በከተማው ካሉ ካለፈው የሞት the past mortality experience or mortality rate ተነስተን ግን የመሞት እድሉን ምን ልናደርግ እንችላለን? ኤስቲሜት ልናደርግ እንችላለን። በዚህ መንገድ ኦብጀክቲቭ ፕሮባቢሊቲያችንን ዲተርማይን የምናደርግ ከሆነ ኢንዳክቲቭ ሪዝኒንግ ይባላል ነው። ኢንዳክቲቭ ሪዝኒንግ ይባላል። ኦኬ the last one subjective probability የምንለው ነው። subjective probability ደግሞ ስንል the probability which is depends on personal estimation, personal attitude, personal belief ነው የምንለው። the subjective probability is individual or personal estimates of chance ነው። አንዳንድ ሰው አይታቸው እኔ ሎተሪ የምቆርጠው በልደቴ ቀን ነው፣ እኔ የዓመት በዓል ቀን ወይ የሆነ የሱን ቀን የሚመርጣውን ቀን ይወስድና በዚህ ቀን ሎተሪ ከቆረጥኩኝ በዚህ ቀን እንዲህ ካደረኩኝ እንዲህ ሳረግ እንዲሆንልኝ ያለው ፐርሰናል ጀጅመንት አለ፣ ፐርሰናል ፕሮባቢሊቲ ኤስቲሜሽን። አንዳንድ ሰው እኔ በባቡር አልሄድም አክሲደንት ያጋጠ እኔ ሰኞ ቀን ከቤት አልወጣም የበዓል ቀን ከቤት አልወጣም። ለምን? based on personal judgment, based on personal belief, based on personal experience, the estimating the probability አደጋውን በራሳቸው እይታ በራሳቸው አመረዳት በራሳቸው ምልከታ ምን ያደርጋሉ? ኤስቲሜትድ ያደርጋሉ። ይሄ ከሆነ subjective probability it can be differ from person to person። ለምሳሌ ለአንድ ሰው ሎተሪ በማንኛውም ቀን ከዛ ለሱ ምንም ላይ መስለው ይችላል፣ ሊወጣም ላይወጣም ይችላል። ለአንዳንድ ሰው ግን ሎተሪ በአዲስ ዓመት መግዛትና በልደት ቀን መግዛት የበለጠ ሎተሪውን ለማሸነፍ ያግዘኛል ብሎ ፕሮባቢሊቲውን ከፍ ያደርጋል ወይም estimated the chance of occurrence something ወይም ደግሞ በበዓል ቀን ከቤት አልወጣም በዚህ ቀን እንዲያደርግም ለምን አደጋ ይደርስብኛል የሚል እሳቤ ካለ ማለት። ስለዚህ a widely variety of factor can influence subjective probability affect የሚያደርጉ ነገሮች አሉ። person's age አለ፣ gender intelligence አለ፣ education አለ፣ use of alcohol አለ፣ religion አለ፣ belief አለ፣ experience አለ። እነዚህ ሁሉ የየግል ትልልቅ ሰዎች የራሳቸው probability estimate የሚያደርጉበታል። ሴቶች ከወንዶች የተሻለ ነገሮችን የሚያዩበት አንግል አለ። እነዚህ personal probability በpersonal estimate ስናደርግ subjective probability እንላለን ማለት ነው። ኦኬ ለዛሬ እዚህ ላይ ይብቃን። ኔክስት የዚህን ቻፕተር ቀጣይ ክፍል ስለ peril hazard ለperil እና hazard እናያለን። በጣም አመሰግናለሁ። ላይክ፣ ሼር፣ ሰብስክራይብ ማድረጋችሁን እንዳትረሱ።